የአምላካችን የእግዚአብሔር ስም ብሩክ ይሁን። መቃን ዋቀዮ ገኛ ከኔብ ከሚያታው የክርስቶስ ኢየሱስ ጸጋ ከሁላችሁ ጋር ይሁን። ነገ አያኒ ጎፍታ ግን ኢየሱስ ክርስቶስ እንደማ ከሳኔ ወጅና ታው ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው። ኢየሱስ ክርስቶስ ከሌሳ ሰራ ስም በረበራቲ ይስማላ። አሁን መግባት ትችላላችሁ። አመሴኑ ደንዴ ሶሮ ላይን ረጅርታ ነው። የእግዚአብሔር ጸጋ ይብዛላችሁ። አያን ዋቅዮ ይዝኒ ባባየቱ ባላችሁበት ስፍራ ሁሉ የእግዚአብሔር ጸጋ ከእናንተ ጋር ይሁን። ረጅርታንቲ አያን ዋቅዮ ይዝኒ ባባየቱ። ጸልየን ወደ ቃሉ እንሄዳለን። ከእኔ ጋር ድቢ ዋቅዮ ደምና ጎፍታ ገለኒ ሲፋቶ የሰማይ ምድር ጌታ ተባረኪ። በዚህ ሰዓት ሲገኝ ደቂቃ ውስጥ ይህን ጊዜ ሰዓት ስለሰጠን እናመሰግናለን። ክብር ተመስገን። ይሮ ከና ሰዓት ከን ዋኑ ላቴፍ ሲገለቴ ፈና ኡልፋድ ገለቶ ልቢ ሰገሌኬ ቁልቁላ ቁልቁሉ ምትልበዱ ቅዱስ ቃሌን በጌታ በኢየሱስ ስም ተናገረን። ሰምቴን በሕይወት እንድንኖር እርዳን። ልቢ ከረገኘ ጅረኛ ተካጅራ ነው ንገርጋር አፉራ ሀማ ቅለን ሰራ ለፈራ ዋን ነገር ገራ ከሳ ሙላችሁ ነው ልጅ ሰው ጀቹ በርባዱ እንድምቱ ሀርከ ኬቲ መቃ ጎፍታ ከኝ ኢየሱስ ክርስቶስ ከኒ አመያተው ያን ኬ ከሮር ኬ ነው ፋተው አሜን። ኃይላት ስልጣናት በጌታ በኢየሱስ ስም ስራቸው ስልታቸው ሁሉ የታሰረ ይሁን። ክብር ይገለጥ። የልቤን ፈቃድ የልቤን ሐሳብ ለእያንዳንዳችን በዚህ አጭር ደቂቃ ውስጥ ተናገረን። አሜን። በጌታ በኢየሱስ ስም ስትል አሜን አሜን። እግዚአብሔር ባረከሽ። እግዚአብሔር ባረካችሁ። ዛሬ የምናየው የእግዚአብሔር ቃል የምገኘው አረከናል ግን ልቢ ዋቀዮዳ ሁለተኛ ጢሞቴዎስ ጢሞቴዎስ አለመፋ ምዕራፍ ሁለት ቦቆና ለማ ከአንድ እስከ ሰባት ያለው ነው። ቶኮ ያማ ቶርባቲ ሰከንድ ቲሞቲ The second Timothy chapter 2 verse 1 through 7 በጌታ በኢየሱስ ስም አነባለሁ። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኝ መከራ ተቀበል። የምዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አጠላልፍ። ደግሞም በጨዋታ የምታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል። የምሮን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥ። ቁጥር 1 ላይ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይላል። ለኮብሳ ተቆረጥቲ ወምጫቆ አያና ዋቀዩ ሲከነት ጀባጡ ጀራ ይህንን የምናገረው ሐዋርያ ጳውሎስ ከንከረዱበትስ እርገምቻ ጳውሎስ በእግዚአብሔር የተወደደ ዋቀዩቲን ከንጃለተ በእግዚአብሔር የተጠራ ዋቀዩን ከዋማ በእግዚአብሔር ፍቃድ የተጠራ ያደ ዋቀዩ ራን ከዋማ እንደ እግዚአብሔር ሐሳብና ፍቃድ የምኖር አካ ያደ ዋቀዩ ፈኬ ከዋቀዩ ተና መጅራት ለእግዚአብሔር ኖረ ዋቀዩ ከንጅራት ጳውሎስ ነው። ጳውሎስ ይዳ ጳውሎስ ጳውሎስ መንፈሳዊ ልጅ ነበረው። ጢሞቴዎስ አፉራ አፉራት መጫሳ ተረሄ ጳውሎስ ይጨጫ የእግዚአብሔር ሰዎች ነሞኒ ዋቀዩ ቀና የሆኑ የእግዚአብሔር ሰዎች ቀጀልቶ ቀጀልቶ እንዲ ወርታ ነኝ ነሞቲ ዋቀዩ ሁልጊዜ ምን አላቸው የሮንድ ማማልቀቡ መንፈሳዊ ልጅ ይቀርጻሉ ሁልጊዜ ሙጫፉራ ቦጫት ቀቡ ሁልጊዜ መንፈሳዊ ልጆች አላቸው የሮንድ ማማጫፉራ ቀቡ ብዙ ጊዜ ያው ሰው የሚመስለውን ነው የሚወደው። ነምኒ ሙጩ መሰፈካቱቲ ጎረታ ለዛ ምን ይላል ከናማል ጀራ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይላል። ሙጫቆ
አያና ዋቀዮ ሰቀብቲ አያና ክርስቶስ ሰቀብቲ ጀባዶ ጀዳን ጸጋ በክርስቶስ ኢየሱስ ባለ ጸጋ በርታ ይላል። አያና ክርስቶስ ኢየሱስ ሰቀብቲ ጀባዶ ጀዳን ዛሬም መበርታት አለብን በጸጋው ላይ ነው። አረለ ከንጀባቹ ቀምኑ አያና ዋቀዮቲ መበርታት አለብን። ጀባቹ ቀምቀም በክርስቶስ ያለ በክርስቶስ ላይ ያለውን ባለው ጸጋ ነው። ክርስቶስ ኢየሱስን ካነርገነ አያና ሳቲ ምን ላል ብዙ ሰዎች የመሰከሩለትን ከኔ መስማው ሌሎችን ደግሞ ሊያስተውሉ ለሚችሉ ለታመኑ አደራ ስጥላል። ነሞተ ባይራ ካነገሰ አንስ ምን ይላል ጳውሎስ ምን አለው ማለት ነው? ወንጌል እንደምሸጋገር ነው። ጳውሎስ ማሊዳ ወንጌል አከጨይሱሱ ወንጌል የአንድ ሰው የአንድ ሐዋርያ የአንድ ግለሰብ አገልግሎት ስራ ድርሻ አይደለም። ወንጌል ዮኬን ነማ ከነመተኮ ዮኬን ካራኒ እርገማተኮ ሚቲ ለጢሞቴዎስ ብቻ እንዲቆም አልፈለገም። በርማ ጢሞቴዎስ ስት አከጦ አበቱን በርባን ለጢሞቴዎስ አልፎ ግን ለታመኑ ለሰዎች ለሌሎች አደራ ስጥ አለ። ጢሞቴዎስ ረደ በርፈቴ ዳሎታ ከምብራፊስ ደአደ ገልፈተ ጎድ ኢቲቲኬን ጀ ምንድነው ወንጌል መሸጋገር ያለበት ወንጌል ወለርካ ሁሉት በርባጭሳ። አዎ ጳውሎስ ይህንን የተረዳ ጳውሎስ ከነገሩ ጋር ጳውሎስ ወንጌል በአንድ ስፍራ ሆኖ እንዳይቆም ወይ ስታክ እንዳደረግ ነው። ወንጌል ደተቆት ጉፋት ያከናም ነበር ባለ ወንጌል ሁሉ ጊዜ ይራመዳል። ወንጌል ሮንድማ ኢንተርካምፓታ ወንጌል ይሻገራል። ወንጌል እንጨ የሚሻገረውም በሰው ነው። ከነን ጨውስ ነማን እኛ ከራሳችን አልፈ ሌላ ካላስተላለም ነው ኖኖ ፍራደ በርፈኔ ካምብራራ ቢዮንጭ እንከንነ በቃ ስታክ እናደርጋለን ማለት ነው። እንጉፋታያችሁ በሆነ ቦታ ይቆማል ማለት ነው። እደ ተቆጥ ዳበት ያፋይችሁ እንን ያወቀ ነው ካና ጓቴ ርበታ ለዛ ነው ካናፍ የኢየሱስ ክርስቶስ በጎ ወታደሮ ነው ያለ። አካሎቱ አማናማቲ ካን ኢየሱስ ክርስቶስ ልቱ አማናማቲ ሁልጊዜ እግዚአብሔር ሰዎች ሄሮንድ ማነ ሞቲ ዋቀዮ የክርስቶስ ኢየሱስ በጎ ወታደር ናቸው። ሎልቶተ ክርስቶስ ኢየሱስ ወራ አማነ ሞዳ ምን ላል አብረኝ መከራ ተቀበልላል አና ወጅን ረክኖታ ፉድ ጀራ ሁልጊዜ ክርስትና ውስጥ ምን አለ ሄሮንድ ማ ክርስትና ማ ከሰማ ተጅራ ከጸጋው ጋር ምን ተሰጥቶናል ሀያና ወጅ ማለት ነው ፍከነመ መከራ አለ ቆርም ስጅራ በዚህ ዓለም የክርስቶስን ጸጋ ይዞ መሄድ በየለፋ ከነረቲ አያና ዋቀዮ ባተን የሞደመን ዝም ብሎ በተደላደለ መሬት ላይ አይደለም። ጫል መጀሬ ዶ ምጀታ ምቲ የምቾት መንገድ አይደለም። ዋንታ ስረታ ወልቅጣታ ከራ ወልቅጣታ ስረታ ምቲ ሁሉ ጊዜ መከራ ይጠብቀናል። የሮባየ ቆርም ስጅራት ሁሉ ጊዜ ኡነስኖ የሮንድ ማርጋ የምጅራቱ ኡነተነ መቃወም ዱጋ ከመሆን ፈተና ይነሳብናል። ቆርም ሲኒካ የነ ማወቅ ሰው ሁሉም ሰው ማወቅ አለበት። ከና ነሙንዱም ተቀርበው ቆቃ የምዘምት ሁሉ ለጦር ያስከተው ደስ ያሰኝ ዘን ተዳር በሚገኝበት ንግድ ራስን አጣላልፍላል። በንግድ ምንድነው ወንጌል ንግድ አይደለም። እሱ ረጅም ነው። ትዳር የሚገኝበት ንግድ ራሱን አጠላልፍ። ወንጌል መሸቀጥ አለበት ማለት ነው። ወንጌል እቲኒ ደልዳለም ቀውጨቹ። አዎ እሱ ተናገረው። አሁን ካን እንይዱበት ወንጌል በንግድ መጠላለፍ አለበትም። ወንጌል ደልዳላ አንቀበሙን ቀው ደልደላን በጨዋታ መታገልላል። ጣቢሳ ከኒ ሁላ ሶቀቡ ማንንም ቢሆን እኛም ትዩ እንደምንገባ ሆኖ ባይታገል አከታውቲ ዮ ሁላ ሶቀቡ ዳባ የድልሩን አክሊል አያገኝም ማለት ጉንፎ ሞቻ ነገቱ
ለዛ ነው ይሄንን የምናገረው። ካናፍ ካናዱባታ ሌላ ምሳሌ ደግሞ ወሰደው ፈቀኝ ከምራጋይን ፍራቴ የምደክመው ገበሬ ቆቴ ቡላን ደደውኩ ፍሬውን ከሚበሉት ወራ ፍሬሳ አርገተኒ ወራ ፍሬ አርገተኒ ወጅን ፍሬውን ከሚበሉት መጀመሪያ እንደሆነ ይገባል። እጄ ሰጀል ቀባ ወራ አርገተኒ ጅኒ አርገቹ ቀባ እንደዛ ብሎ ጌታ በነገር ሁሉ ማስተዋልን ይስጥላል። ጎፍታን ዋን ድማፉ ኡበና ሲባክን ይጀላ ከዚህ እንደምንረዳው ከነራ ከኑበን ጳውሎስ ጳውሎስ ለመንፈሳዊ ልጁ አፍራቲ ብጫሳ ከንታ ለጢሞቴዎስ ጢሞቴዎስ ይላ ምንድን ነው የተናገረው? ማልጀዴ ትርበታ በአንተ ባለው ጸጋ በርታ ይላል። አያነ ሲጅንጅሩት እንጀባር ይህ ማለት አከጀችሁን ሁለት መሳሪያዎችን ነው ሰጠ። ፈቀኝ ለማትደበት በጨዋታ ስለምታገሉ ሰዎችና ጣቢሳኒ ወራ ወላን ሶቀባን ከዛ በኋላ እንደምንገባ ባይታገሉ ሳምቦዳ አከታውቲ ወራ ወላን ሶንቀም የድልን አክሊል እንደማገኙ ጉንፎ መጫ ከናርገን እንደዚሁም ደግሞ የምደክመው ገበሬ አከስመስ ሞሪ ቆቴ ቡላን ደደባን ደደብ የመጀመሪያውን ሰጀል ቀባ ከሚበሉት ፍሬውን ከሚበሉት መጀመሪያ እጄ ሰጀል ቀባ ኛተም እንዲሆን አካ ተው ሁለት ምሳሌ ሰጥቶ ጌታ በነገር ሁሉ ማስተዋልን ይስጥ ያለ ፈቀኝ ለማድበቴት ዋኑን ዱማቲ ጎፍታኒ ሁበና ሲበከኝ ይችላል። ይህ ማለት አከሴችም ጸጋለን ብለን አያንን ጅረጀነ ዝም ብለን ከተኛን ጨልመነው ጪፍነ የድል አክሊል አናገኝም። ጉንፎ መቻ አናርገን ፍሬውን ከሚበሉ ሰዎች ውስጥ አንቆጠርም። እየሳቀኛ ታንከይ ሰለካ ስለዚህ በጸጋው መበርታት ያስፈልጋል። ከናፊ ሰያን እቸት ጭሙት ኑሮ ጅራታ በጸጋ ደግሞ እንደ ብርታታችን መገለጫ አንዱ ምንድነው? አያን እቸት ጭሙዳፍ ሞጀ ጭምን ከኛ እንጀልካው ማለከት አርገም ሲዙ ለታመኑ ሰዎች አደራ መስጠት አለብን። ወር አመነሞትሞ ገልፈተ ከኑቀም ለታመኑ ሰዎች ወራ ማነሞት ድርሻቸው እንድወጡ ገየሳን ያከሰራውተን ማደጋ ለብንን ጓንጎቹ ኑረጅራቱ የወንጌልን ትእዛዝ ማስተላለፍ አለብን። አጀጀው የወንጌልን ትእዛዝ አጀጀው ወንጌላዳ ራወቹ ቀም። አዎ ስለዚህ ወገኖች ዛሬም እኛም በእግዚአብሔር ጸጋ መበርታት አለብን። ከናፍሮተ ኮኖስ ያራ አያነችት ጀባቹ ቀም በጸጋው ስንሆን መከራ አለ። አያነቻጅ የሙጅራን ነው ቆም ሲጅራቹ ደንዳ ትግል አለ። ወላን ሶንጅራ ድካም አለ ተጠብንጅራ ግን ከትግልና ከድካም በኋላ ምን አለ? ደጠብዲ ወላን ሶቦ ደማቱ ጅራ የድል አክሊል አለ። ጉንፎ ሞጃጃ ከጌታ ዘንድ የድል አክሊል አለ። ጎፍታ ብራቲ ጉንፎ ሞጃጃ የህይወት አክሊል አለ። ጅረኛ ሞጃጃ እንደዚሁም አከስማስ ከደከምን በኋላ ደግሞ እርከረ ደምኒ ቦደም ከእግዚአብሔር ዘንድ ፍሬ አለ። ዋቀየ ቡከራ ኢጀና ያርገን። አዎ ስለዚህ ምን ማድረግ ያስፈልጋል? ከናም አልጎቹ ቀም ወንጌልኛ ጋር ሆኖ መቆም አለበትም። ወንጌልን ቡከራ ጋር አባቹን ቀም በአማርኛ አባባል እኔ ከሞትኩ ሰርዶ አይበቃል። ጀቻ አፋኒ አፋን ኦሮሞ ከሰቲ ዩአኒ ዱኤ መርጊ ጮቆርሲን ቢቀልን ጀራ ጀቻ አፋን ማርፋት ምንድነው ካንጀቹን እኔ ከሞትኩ ሰርዶ አይበቃል ማለት አኔ የርገን ዱኤ ቦዳ ጮቆርሲን ቢቀልን ጀቹን እኔ ፈላጭ ቆራጭ ነኝ እኔ ሁሉም ቻይ ነኝ ማለት ነው። አንን ዱማን እንደንዳ ሁንዱማን እንደቀ ጀቹ። አዎ ስለዚህ ማደግ ያለብን ካናዋንኩቹ ነው ረጅራቱ ከኛ ፍሬ ይጣበቃል። ኑራ እጅን የገማ አንድ ወንጌላዊ ሌላ ወንጌላዊን ማምጣት አለበት። ወጀታ ወንጌላ ተቆጀታ ወንጌላ ከምብራፊ ዱቃ መተካት ያስፈልጋል። በከቡሱ ቃ ብዙም ጊዜ እንደዚህ አይነት ነገር አይገባንም። ኢሮባ ይራማን ተከሲኑ ፍንገል ሙሴን በዘመኑ ኢያሱን አዘጋጅቶ ነበር። በራሳ ከሰቴ ኢያሱ ኮፔሴቱ በጣም ደስ የሚል ነው። ወይን ማትቶላ አዎ ዛሬም አረለ ጳውሎስም ጳውሎስ በዘመኑ በበረሳከት መንፈ ጢሞቴዎስ የሚባል ጢሞስ ነው ማለት ጢሞቴዎስ ነው ማለት ሳዊ ልጅ ነበረው። አፉረ ሙጫ አፉረ አቀባ እሱም ደግሞ ሌሎችን ለታመኑት ሰዎች አደራ እንድሰጥ እንሞ ከነሞታ ከምብራ አማነሞታ ከንከኑ ምክሬን ለገሰው ጎርሳት ከናፍ
ስለዚህ ምን ያስፈልጋል? ከነፍስ ማጥወር ባትስ በእግዚአብሔር ጸጋ መበርታት ማለት ይሄ ማለት ነው። አያና ዋቀዮ ተጀባቾቹን ካነጩ በእግዚአብሔር ጸጋ መበርታት ማለት አያና ዋቀዮ ተጀባቾቹን ለራስ ብቻ መኖር ሳይሆን ኦፊፍ ጅራቹ ድዋይቱን ታይ ለሌሎች መኖር ከምብራፍ ጅራቹ ሌሎችም ማካፈል ከምብራፍ አፊሩ ማካፈል ሲባል ያው ሰው ብዙ ጊዜ ተሎ ወደ አይምራችን መጣው ገንዘብ ብቻ ነው ሄሩ ሄሩ ለማሮ ባየገራ ሰሞት ደፌ ከን ሩፉ ቀርሲ ነው ተፈካታ ገንዘብ ብቻ ሳይሆን ቀርሲ ድዋው ተንታይ ጸጋንም ማካፈል አለ ሀያነ ሰው ለሄሩ ትሮረጅራ ምንድነው ስልጣንንም ማካፈል አለ ታይታለ ወለሄሩ ቀም አዎ ብዙ ጊዜ ማድረግ ያለብን ሮባ የዋንጎቹን ረጅራት ለሰዎች ድርሻን መስጠት ያስፈልጋል ነሞታፍ ገሄክን ነው ቀም ልባም መጋብነት ያስፈልጋል ኛችሳ ኡጋተው ቀም ልባም መጋብነት ኛችሳ ኡጋን በእግዚአብሔር ፍርድ ሙርቲ ዋቀዮት በእግዚአብሔር ፍርድ ቀን ያ ሙርቲ ዋቀዮ ያለነቀፋ እንድንሆን ያደርጋል ሙዳ ተቆማሌ አከርገም ነው ነቆጣ የእግዚአብሔር ስም የተመሰገነ ይሁን መቃወቀያ ይጥፋ ስለዚህ በጸጋ ንበርታ ከናፊሰ ያነዋቀው ትንጀባ በግዚያውም ይሮቲስ አለግዚያውም ይሮመለስ እኛ መበርታት ያስፈልጋል ንጀባቹ ቃል በተበረታ በበረታን ጸጋ ደግሞ ጀባቹ በአማ ጀባኛ ያንሞ ሌሎችን ማበርታት ያስፈልጋል ከብራለ ጀቤሱ ቃል ጸጋን ማካፈል አለብን ያያና ሩቃም ሁለንተናችን የተመከ እግዚአብሔር ያገኘነውን ነገር ዋን ማፈደ ዋንዱማ አያ ወቀይራዋን ታርገን ለሌሎች ማስተላለፍ ግዴታ አለብን ከምብራብ ደበርሱትን ኡራ ድርቂ እግዚአብሔርን ከኛ ይጣበቃል ወቀይከና ኡራይ ከእግዚአብሔር ዘንድ ብድራት አለ ወቀይቡከራ ገቲቀም ከእግዚአብሔር ዘንድ የህይወት አክሊል አለ ወቀይቡከራ ጉንፎ ሞቻቀም ከእግዚአብሔር ዘንድ ፍሬ አለ ወቀይቡከራ ይጀቀም ለዓለም ሁሉ የምታይ በየላፋው እንደፈከሙላ ለምድር ሁሉ የምታይ ጉቱማ በየላፋ ተከሙላቸው አለ ፍራማር ሻዎች እንሆናለን ፍሬ ኢጃጋ ኢጃ በየላ ኢጃ ፍራማር ሻዎች ኢጃ ጋሪ ኢጃ ጋሪ አገቸው እንደይ ለፋ ኢጃ ጋሪ ባሱ ጎ ለፋ ኢጃ ጋሪ ባሱ እንደው ያምላካችን እግዚአብሔር ስብሩን በዚሁ እናበቃለን መቃወቀያ ይብፈሙ አስመረጥ ይሳራቀም አምና የእግዚአብሔር ጸጋ ይብዛላችሁ አያን ወቀስ ይባባይቱ የእግዚአብሔር ጸጋ ከእናንተ አይለይ አያን ወቀዩ ስንራደን በይ በተጽናናችሁበት መጽናናት ሌሎችን አጽናኑ ዶጀባተንቲ ነሞተከም ብራለ ጀቤሳ ሁልጊዜ ወንጌል ይቀጥላል ይሮና ወንጌል ትፎፍ ጌታ ኢየሱስ ክርስቶስ ከመጣ ደስ ይቀጥላል ጉፍታ ኢየሱስ ከመጣ ትትመፉፍ ወንጌል አይቆምም ወንጌልን አባቱ ከልጅ ወደ ልጅ ጆልማ ጆልላ ገረ ቆሞ ገረ ቆሞት ከትውልድ እስከ ትውልድ ድረስ አልወታ ገረ አልወታት ወንጌል የምሻገር ነው ወንጌል ከንጨው እንጂ በአንድ ቦታ ቆመ የሚቀር አይደለም እድቱ ቆራበት ከነፉሚት በአንድ ቤተሰብ የሚቀር አይደለም ማቲቱ ኮከይ ሰተከነፉስሚት በአንድ ማህበረሰብ የሚቀር አይደለም ዶ ሰባተ ኮከይ ተከናፈ ከትውልድ እስከ ትውልድ ድረስ አልወታ ገረ አልወታት ከአጥናፍ እስከ አጥናፍ ድረስ ከአንዱ አቅጣጫ ከአንዱ ዳር እስከ ሌላ ዳር ድረስ ገመተኮት ገረ ገመተኮት ይሻገራል እንጨ ዘመናትን ይሻገራል በሮታ እንደበርፈታ ትውልድን ይሻገራል አለወታ እንደበርፈታ አምላካችን እግዚአብሔር ስምብሩን በዚሁ እናበቃለን ወቀየ በመስመረት አፍ እግዚአብሔር በፈቅድ ብንኖር ወቀየ ዮጀሬው ጅራኔ ሌላ ጊዜ ውያብራ በሌላው መልእክት እስከምንገናኝ ድረስ እርጋ አብራን ማውለገሩት የእግዚአብሔር ጸጋ ያበርታችሁ አያን ወቀየ ሲናጀብስ አሜን።